እንኳን ደህና መጣችሁ ወደዚህ ቻናል። ዛሬ ሶስት የተለያዩ ሜይኔዝ አብረን እንሰራለን። ይሄ የሚያስፈልጋችሁ ለድንች ሰላጣ፣ ለሳንድዊች ማባያ ይጠቅማል። ይሄኛው ደግሞ ለስጋ ባርቢኪው ስታደርጉ ለበሬ ስጋ መብያ ይሆናል። ይሄ ሶስተኛው ደግሞ ለአሳ ማባያ በጣም ጥሩ ነው። አሁን ወደ ስራችን። በመጀመሪያ ክላሲክ ሜዮ እንሰራለን። የሚያስፈልጉኝ ነገሮች 1 1/4 ካፕስ ሰንፍላወር ዘይት አለኝ፣ አንድ እንቁላል፣ ጨው፣ ሎሚ፣ ብላክ ፔፐር፣ ማስተርድ እዚህ ጋር አለኝ እና ቬኒገር አለኝ። እንቁላሉን ከአንድ ሰዓት በፊት ብታወጡት ከፍሪጅ ውስጥ ከዘይቱ ቴምፕሬቸር ጋር ይስማማል። እንምራለን። አንድ የሻይ ማንኪያ አንድ የሻይ ማንኪያ ብያለሁ። አንድ የሻይ ማንኪያ እንጨምራለን። ግማሽ የሻይ ማንኪያ ጨው፣ ትንሽ ግማሽ የሻይ ማንኪያ የሚሆን ይሄ ከሌላችሁ በእንቁላል መምቻ መጠቀም ትችላላችሁ። አሁን ቀስ እያለን እንመተዋለን። ቀስ ብላችሁ ሳታነቃንቁ ታወጣላችሁ። ሎሚ ትንሽ እንጨምቅበታለን። በጣም ትንሽ ነው የምናደርገው፣ 1/4 የሻይ ማንኪያ የሚሆን እዚህ ጋር ያዘጋጀሁት እቃ አለ። በድንች ለሳንድዊችም መጠቀም ትችላላችሁ። 3 ቀን ፍሪጅ ውስጥ መቀመጥ ይችላል። እንደዚህ አድርጋችሁ ፍሪጅ ውስጥ 3 ቀን መጠቀም ትችላላችሁ። ሁለተኛውንም አሁን አብረን እንሰራለን። ያው ከዚህ በፊት እንደሰራሁት ነው። ሁሉም ነገር የሚለየው 3 ፍሬ ነጭ ሽንኩርቶች እጨምርበታለሁኝ። አሁን አብረን እንስራ።
ተልጦ የታጠበ ነጭ ሽንኩርት አለ እሱን ጨምርበታለሁ። ሶስተኛውንም መጥቼ ተመልሻለሁኝ። ይሄን ደግሞ እርባን ለመስራት ነው ያሰብኩት። የሚያስፈልጉን ነገሮች ሁለት ፒክልስ አለኝ እዚህ ጋር፣ ፓርስሊ አለኝ፣ ቻይቭስ አለኝ፣ የተላጠ ሽንኩርት አለኝ። አሁን አብረን እንሰራለን። እናዋህደዋለን። እንዳልኳችሁ 3 ቀን ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ተመለከታችሁኝ አመሰግናለሁኝ። ከወደዳችሁት ሰርታችሁ ሞክሩት። ደህና ሆኑ፣ ሰላማችሁ ይብዛ።